2013 ደግሞ ስሜቱ ያስታውቃል እንግዲህ ስሜቱ እንዴት ነው 2013 2013 በጣም አሪፍ እንደምቢሆን አልተራጠረም ምክንያቱም ያው ከብዙ ነገር ምንማርበት ጊዜ ነው በያስባለሁ ከጥፋቶቻችን ምንማርበት ምንነቃበት ጊዜ ይሆናል በያስባለሁ ከንሰሳትስ ምትፈሪው ነገር አለ እባብ እባብ ወይኔ ሳይፉ ይስራው ነው ምን ያስፈራኝ እንደ ወንድማችን ካፋፊ ነገር ነው ኧረ ሳይፉ ኧረ ጥሩ እንሰሳ እኮ ነው እባብ አይለዋወጥም ጥሩ እንሰሳ እኮ ነው እባብ አይለዋወጥም በነገራችን ላይ ይፈልጋል ላይኮ እባብ ሲወድህም ሲጠላህም ይጠመጠምብሃል እሚለው ነገር ምን ትዝም ይለኝ እባብዬ አረ ይሄን ያል ተፈራለሽ ውይ በጣም ምን ይስሙ ራስ ይዘካልልኝ እንዴት አጠገቤ ቁጭ አለሽ እንዴት አመነሽ ኮብራ ኮብራ አጠገብ እኔ በጣም ነው የደነገጥኩ ሰይፉ እግዚአብሔር ነው ምን እሷ ዛጋ ሲጥልባት እኔ ተነሳው እዚህ ላይ ነው ተቀመጥኩ ማለት ነው የምትረሻ ነው የደነገጥኩ በጣም ነው ያሳ ይመራል ይላሉ ኮሶ መጠጣት ሱስ የሚመረው ወዶ መለየት የሚለው ዘፈን የተዘፈነለት አረቄ ነው እሺ በጣም አስቸጋሪ አረቄ ነው ሜድ ኢን ኢትዮጵያ ነው አሸትቹ እኔ አልጠጣም ያሱ አሸትቹና እንዴ አምሮሽ ነው? እሺ። ለውድ ቁርጠት ቆሪ። ይሄ በነገራችን ላይ ብዙ ኮሶ አለው። ኮሶ የኮሶ አረቄ ነው። ይሄን አረቄ ከመጠጣትና ቀጥሎ ብዙ ሰዎች የደነሱትን ይሄን ዳንስ ከመደነስ። አላህ ነው ጥያቄው። እኔ የሚያስፈልገው በቃ እንደዛ ከሆነ ያው ይሄን ጠጥቼ መደነሴ ስለማይ ሳልጠጣ ብደንስ ይሻላል እሺ አይደገም እዛ ጋር ነው የምትቆመው ብትጠጣው ግን አይሻለም አይ እሺ ድጋፍ እኩል ነው የምትለው ሁለት ሶስት አልመጣም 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 የመጀመሪያው አልመጣም መጀመሪያ ይሄ ነው የሚያስፈልገው በቃ አንዴ ከፈተልኝስ አንዴ ከፈተልኝስ ድጋፍ ግን የለም እንድነው ሃ ያው ላንተ ዳንስ ዳንስ ይል እንዴ ነው እሺ ከመጀመሪያ አ መጣ ቆመ ከታጥያቄ ለትግስት እሺ እስካሁን 6000 ብር ገብቷል ኦ
ተደስት አፍማፍ ቆይ ዝም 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 ኃይሌ ገብረስላሴና እንደገና አስቢበት ኃይሌ የለበሰ አይ እንደ ዝም ብለሽ አስበሽ በደንብ አስተያየቱ እንደዚህ ስላለ ኃይሌ ያን ይችላል ብዬ አዚዝ እኔ በደንብ ቢው ኃይሌ ነቀናይሳ በትክክል ተመልሷል አይደል ኃይሌ እና ቀነኒሳ ደደው ነው ያውን ድሮት አስቡ ለለም እሄ ሰውዬ ድሮት ላስ እሄ ሰውዬ ድሮት ማነው ደስ ይላል ኡይ ታ ናና ወሬ አትናቂኝ ያው ኃይሌ ጥና ጠጋ በላንተ ቪዲዮ ጥያቄ ስለዚህ አየውና እንግዲህ ሰዓት ያየው ይነግራዋል አይተው ቆሆነ እንዴት ሊሆን ቻለ የሶዬ በትክክል በሃያው ነው እና ምንድነው ይሄ ነገር እንዴት ሊሆን ይችላል እሄ እሄ እንግዲህ ጧትና ከሰዓት ማታ ላይ እንግዲህ 7 አዎ 7 ከሩብ ማታ መሆኑን አዎ ምንድነው መሰለክ እንዲሁ ሲመስለኝ ነገሩ ያው አገር ቤተኝም አይደለም ብዙ አቃሉና ሰዓታት እየጠበቀ ከፍ ዝቅ ይላል ማለት እንደጋ ችግር አለ ምንድነው ችግሩ በጣም አዎ ችግር አለ ወይ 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 ኦ ደ እንደ አተ መልካም ልደት መልካም ጥረታ አንተ እንደዛ አ መልካም ጥረታ አባባ ኃይሌ በል እንግዲህ ቻው ልንልህ ነው ቁረሰው ይሁን እሺ ኃይሌ ይሁን ችግር አለ ወይ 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 ኦ ደ እንደ አተ መልካም ልደት መልካም ጥረታ አንተ እንደዛ አ መልካም ጥረታ አባባ ኃይሌ በል እንግዲህ ቻው ልንልህ ነው ቁረሰው ይሁን እሺ ኃይሌ ይሁን